እኔ ስሜ ሶፋኒት ነው። የመጣሁት ከአዲስ አበባ ነው። እኔ የሆነልኝ ነገር ያው በውስጤ መመጀመሪያ የእግዚአብሔርን ሰውና እግዚአብሔርን ይቅርታ ጠይቃለሁ ማለት በጣም ለምስክርነቱ ስለዘገየው ማለት ነው። ውስጤ አውሬ ነገር ይንቀሳቀስ ነበር በጣም ለረጅም ጊዜ። ያ ነገር እዚህ መጥቼ የነጻ መውጣት ነው። ሲጸለይ ውሃ ላይ ጠጣሁኝ። እቤትም ግማሹን ይዤ ሄድኩኝ። ማክሰኞ ሄድኩኝ። ሮብ ለት ጠዋት ላይ የሆነልኝ አውሬ ኮስቴ ሲወጣ ነው። ምክንያቱም እየተገለባበጠ ወደ እንትን የመጣው ከዛም በመሐፀኔ ነው የወጣው። ይሄው ማሳየት ይችላል። ኦ ለጌታ ከፍ ያለ ለልታና ጭብጨባ አምጡ። የመጀመሪያ የወጣው ይሄ ነው። ልክ እንደወጣ ፎቶ አነሳውቲ ማለት ነው። ሁለተኛ ላይ ደግሞ ምንድነው ብዬ ምክንያቱም እንደ መንቀሳቀስ ነገር ስለነበረው ግራ ገባኝና ነካውቲን በእንጨት ነገር ማለት ነው። ስነካው ይሄ ነው። ምክንያቱም እዚህ አከባቢ ነው የነበረውና በጣም ይነክሰኛል ማውራታችን። ያለ ኦፕራሲየን የሚፈታ ጌታ አለ። አሜን አሜን። ያንድ ሰው እምነት የሱን ፈውስ ያጸናለታል። አስደናቂ ነው፣ አስደናቂ ነው። ኢየሱስ ክርስቶስ የተባረከ ይሁን። እንደው ይሄንን ነገር እስቲ አንድ ሁለት ሰው ማየት የሚችል ሰው ካለ እስቲ የመጀመሪያ የወጣችው አቺ ናት። ከዛ ነው እንደ መንቀሳቀስ ነገር እንዴት ነው ፊኛ እንዴት ነው ንፍት ብሎ እንትን የሚላል አይደል? እንደዛ ነው የነበረው። ምንድነው ብዬ ይሄንን አካውቲን ስነካው ነው ይሄኛው እንደዚህ ሁለተኛው ሙሽሽ ነገር ያለው ማለት ነው። ምንድነው የሚታየው እንደው? ሰውነቷ ላይ የተቋጠረ ውስጥ ላይ ተቋጥሮ እንደ ባለሙያ ውስጥ ላይ የማይገባ ነገር ነው የሚባለው እንዴ? ይሄ ነገር ነው የሚያየው ነው። ያው እዚህ ላይ አሁን የመጀመሪያው ላይ ከረጢት ነገር ያለው ይመስላል። እሺ። ሁለተኛው ላይ ደግሞ ያለው ነገር ፈሳሽ ከውስጡ ይወጣ የፈነዳ ነገር ነው የሚመስለው። ያፍኛው ነገር እንደ ሟሸሸ ከረጢት እንዳለው ነገር ነው የሚታየው። ውስጡ በጣም ያስፈራል። ከባድ። ማይ ጋድ። ተነሱ ቆሙና ለእግዚአብሔር ክብር አጨብጭቡ። እግዚአብሔር አምላክ ስሙ የተባረከ ይሁን። ኦ ጌታ ኢየሱስ ይባርካችሁ። የሚገርም ነው። እስቲ ኢየሱስ ይችላል በሉ። ጮክ በሉና ኢየሱስ ክርስቶስ በሉ። ይችላል በሉ። መፈወስ ማዳን ይችላል። አሜን። ለጌታ ከፍ ያለ ልልታና ጭብጨባ። እሺ። የወጣው በመሐፀኔ ነው። ምን ነበር የሚያረጋግሽ ግን? ይነክሰኛል፣ ይገላበጣል፣ ቦታ እየቀያየረ እንደውም ለሰዎች ሳወራቸው ንፋስ ነው ብርድ ነው ምናምን ይሉኛል። እና ታዲያ ብርድ አካባቢ እየቀየረ ነው እንደሚጠዘጥዞ ምናምን እላለሁኝ። እና እዚህ ከመጣሁ በኋላ ደግሞ እየተገለባብጦ ሲወርድ ይሰማኛል። ያው ግን የወጣው በመሐፀኔ ነው። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር አምላክ ይባረክ። ዶክተር ጋር ግን ሄደሽ ነበር? ህክምና ምናምን ሄደሽ ነበር? አልሄድኩም። አዎ እርግጠኛ ነኝ እንደዚህ አይነት ነገር ቢሆን ያው ተቀዶ ቢወጣ እንደሱ አይነት ፍራቻም ስለነበረኝ ሰዎች ጃኪን ቤት ሲሉኝ እኔ አልሄድም ብዬ ነው። ስራ ነበረኝ፣ ከስራ አቋርጬ ነው። ያው የካቲት አካባቢ ነው 2012 ማለት ነው። አሜዚንግ። ዛሬ ውስጣችሁ ያለ የትኛውም እናንተ ማትፈልጉት የተቀመጠ የሚታይ የማይታይ ነገር እጢ ቢሆን በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ ሲያልፍ ከውስጣችሁ ተነቅሎ ይወጣል። አሜን። እስኪ አሜን በሉ። አሜን። ያለ ኦፕራሲዮን ጌታ ኢየሱስ ክርስቶስ ከዚህ እጢ ነፃ ያወጣል። አሜን። እስኪ አንድ ሰው ጮክ ብሎ አሜን ይበል። አሜን። ኢየሱስ ክርስቶስ የተባረከው ለጌታ እልልታና ጨብጨባ እስኪ። እንግዲህ ባዕድ ነገር ውስጣቸው ሆኖ እንደዚህ የሚሰቃዩ ሰዎች አሉና ምን ትመክሪያቸዋለሽ? እስቲ እንደዚህ አይነት ነገር ወይም እንዳንቺ አይነት ተመሳሳይ ነገር ላላችሁ ሰዎች ያው እኔ የምመክረው ወደ አምላኬ ቤት መጥታችሁ መድኃኒት ከጌታ እንጂ ከየትም ስለሌለ ተቀበሉ ነው የምለው እኔ። ሃሌሉያ አሜን። ኢየሱስ ክርስቶስ ይባርክሽ። ተባረኪ። ቅዱሳን እያጨበጨባችሁ ሸኙዋት። ተባረኪ እህቴ። ኢየሱስ ክርስቶስ ይባርክሽ። ሃሌሉያ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ።
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።